ሹ እንግዳችን የዓለም አቀፍ ፖለቲካል ኢኮኖሚ ተንታኝ የሆኑት ዶክተር አሰፋ ሞረዳ ናቸው። ዶክተር አሰፋ እንኳን ደህና መጡ። መልካም። እንግዲህ ዶክተር አሰፋ በቻይና ቤጂንግ የቻይና አፍሪካ የኢኮኖሚ ፎረም እየተካሄደ ነው። ኢትዮጵያና ቻይና ከመሰረቱት በየትኛውም ሁኔታ ውስጥ ባለፉት ዓመታትም ኢትዮጵያ ችግር ውስጥ ባለችበት እንደተረጋገጠው ሊናጥ የማይችል ዲፕሎማሲያዊ ግንኙነት ላይ ደርሰዋል። ይህን መሰረት በማድረግ ይህ ግንኙነታቸው ለኢትዮጵያ የሚያስገኝላት ምን ጥቅም አለ ብሎ መናገር ይቻላል? አመሰግናለሁኝ። እንግዲህ እዚህ አፍሪካ ቻይና ፎረምን ስንመለከት እንደ ቅድም እንደተገለጸው ወደ 24 ዓመት ታሪክ አለው። ኢትዮጵያን ደግሞ ኢትዮጵያና ቻይና ላይ ግንኙነት ስንወስድ ከ1970ዎቹ ጀምሮ ነው ያለው። በዚህ ጉዳይ ላይ ስንመለከት ዋናው የአፍሪካ ቻይና ፎረም ትልቁ ነገር ቅድም እንደተገለጸው የመጀመሪያው ኢንዱስትሪላይዜሽን አንድ ሀገር ውስጥ ወይም ደግሞ አፍሪካ ላይ ትልቁን ድርሻ እንዲጫወት ማድረግ ነው። ሁለተኛ ላይ ያለው ደግሞ ያው በደህንነቱ በኩል ያለው ነው። ሶስተኛው ላይ ደግሞ በግብርና ማዘመን ላይ ነው ትልቁ ሚና የሚጫወተው። ቤልት ኤንድ ሮድ ኢኒሽቲቭም ደግሞ ትልቁን እንትን ይጫወታል፣ ሀገሩን ከሀገሩ ማገናኘት ነው። ዘን ኢትዮጵያ ላይ እዛ ላይ መሳተፏ የሚያስገኘው ኢትዮጵያ እንግዲህ ዛሬም ስንመለከት ጠቅላይ ሚኒስተር ወደ 17 የሰነዶቹን የተፈራረሙት ያም የሚያሳየው ምንድን ነው? በግብርና በኩል በኢንዱስትሪ በኩል ብዙውን ደግሞ ስራ አጦችንም ቻይና አሁን በዘንድሮ እንኳን ከምትሰጠው ከ51 ቢሊየን ብር ውስጥ ወደ 1 ሚሊየን ህዝብ ስራ አጥነት እንደሚቀርፍ ነው እንግዲህ የተገለጸው በሺ ጂንፒንግ። ያ ማለት እንግዲህ ኢትዮጵያ ትልቁን ድርሻ ትወስዳለች። አንደኛው ሰነዱ የተፈራረሙበትን ብንወስድ ኢንቨስትመንትን ነው። በእርግጥ የቻይና ኢንቨስትመንት አሁን ላይ ስንወስድ ወደ 1578 የቻይና ኢንቨስትመንት ቅድም በተገለጸው መልኩ አለ። እንግዲህ በጣም ብዙ ስራ አጦችን እዛ ውስጥ እንደገቡ ነው። ይሄ ደግሞ እንግዲህ አሁን ኢትዮጵያ እዛ ላይ መሳተፏ ኢንቨስትመንቱ ወደ ሀገር ውስጥ ማምጣት ነው። ኢትዮጵያ እንግዲህ በስትራቴጂካሊ በአፍሪካ ቀንድ ያላት ሚና አጉልቶ እንድትጫወት፣ ምክንያቱም ቻይና አፍሪካ የምትመለከተው እንደ ሞዴል ነው፣ ወይም ደግሞ አፍሪካንና ቻይናን እንደምታገናኝ ሀገር ምልከታ በተለየ ሁኔታ የሚያሳያት ማለት ነው። ስለዚህ አፍሪካና ቻይና ግንኙነት ኢትዮጵያ እዛ ላይ መሳተፏ ኢትዮጵያ ከቻይና ማግኘት ያለባትን በኢንዱስትሪ፣ በደህንነት፣ በግብርና በማዘመንና በቤልት ኤንድ ሮድ ኢኒሽቲቭ ደግሞ ኢትዮጵያ ሚና እንድትጫወትና በኢንፍራስትራክቸሩ ልቃ እንድትሄድ ቅድም ሲገለጽ እንደነበረው እንግዲህ ከሱ ካምፓኒ ጋር መፈራረሟ ትልቁ በኢንፍራስትራክቸር ላይ ኢትዮጵያ ውስጥ የሚገኙትን ችግሮችን ለመቅረፍ ነው። ስለዚህ ኢትዮጵያ የማታገኘው የለም። በሁሉም መስመር ኢትዮጵያ የምትፈልገውን ከቻይና መውሰድ ትችላለች ለማለት ፈልግ። ጥሩ። ወደዚህ ጉባኤ ደግሞ እንመለስና የቻይና አፍሪካን ይህ ጉባኤ የፖለቲካ የዲፕሎማሲና የኢኮኖሚ ግንኙነት ከማጠናከር አኳያ ያለው ፋይዳን በተመለከተስ ምን ነጥብ ማንሳት ይቻላል? ከፋይዳው አንጻር ማለት ነው። ትክክል። እንግዲህ ቻይናና አፍሪካን ስንመለከት ግንኙነቱ የረዥም ጊዜ ነው። ከፎረሙ በፊትም አፍሪካና ቻይና ግንኙነት አላቸው። ያም በፖለቲካሊ በኢኮኖሚም በሶሻልም ስንመለከት ህዝብ ለህዝብ ያለ ግንኙነት ስንመለከት ኢትዮጵያ ማነው አፍሪካና ቻይና ያላቸውን ትልቁን ሚና ይጫወታል። ይሄ ፎረም ከተጀመረ ስንወስድ እንግዲህ ይሄ ፎረም አሁን የሚካሄደው ዘጠነኛ ፎረም ነው የሚካሄደው። በእያንዳንዱ ፎረሞች ስንወስድ ቻይና ለአፍሪካ እየሰጠች ያለችው በብድርም በእርዳታ የምሰጠው ከጊዜ ወደ ጊዜ እየጨመረ ነው የመጣው። በዚህ ዓመት እንኳን ብንወስድ አሁን እንኳን ብንወስድ ወደ 50.7 ቢሊዮን ብር ነው ለአፍሪካ ለመስጠት እንትን ያለችው። ግማሹ ወደ 280 ቢሊዮኑን ቀጥታ በእርዳታ፣ ግማሹን ደግሞ በብድር ምኒት ወደ 140 ቢሊዮንን ደግሞ ብንወስድ በውትድርና በኩል አዲሶቹንም በማሰልጠን የነበሩትንም ፐርሶኔሎችን በማሰልጠን ወጣቶቹም ደግሞ ወደዛ ሄደው ልምድ እንዲወሱ በማድረግ ነው። ዘንድ ስትራቴጂካሊ ደግሞ አፍሪካ ያላትን አፍሪካ ብዙ ማዕድን ያላት ሮ ማቴሪያል አላት፣ ቻይና ደግሞ ቴክኖሎጂን በእጅ አላት። ስለዚህ የእውቀት ሽግግሩም ወደ አፍሪካ እንዲመጣ ኢንቨስትመንቱም እንዲመጣ በኢንፍራስትራክቸር በኩል ያሉ ችግሮች እንዲመጡና አፍሪካ ደግሞ ኢትዮጵያም ደግሞ ስንወስድ በግብርና በኩል ያሉን ችግሮችን ለመፍታት ትልቁ ሚና ትጫወታለች ማለት ነው። ስለዚህ አፍሪካና ቻይና ያላቸው ግንኙነት ብንወስድ ትልቁም በኢኮኖሚ በኩል በኢንዱስትሪላይዜሽን በኩል በግብርና ብንወስድ በደህንነቱ ብንወስድ አሁን ቻይና ከዚህ ቀደም በነበራት በሶፍትዌር ፓወሩ ብንወስድ ከሌሎቹ አነስ ይል ነበረ። ይሄ ፎረሙ ከጀመረ ግን አፍሪካና ቻይና በሶፍት ፓወሩ ላይ ትልቁ ሚና እንድትጫወት፣ አፍሪካም ደግሞ በዓለም ላይ ገና እንድትወጣ አሁን ለምሳሌ ብንወስድ በወርልድ ትሬድ ኦርጋናይዜሽን ላይ
ኢትዮጵያም እንድትሳተፍ አፍሪካም ደግሞ መንበር እንድትሆን ያንዳንዱ ሀገሮች እንደወሰድ ቻይና ትልቁ ሚና እየተጫወተች ነው ማለት ነው። ወደ ኢትዮጵያ እንመለስ ዶክተር አሰፋ። እንግዲህ ቻይና በዓለም አቀፍ መድረኮች ሳይቀር ስለ ኢትዮጵያ ብሔራዊ ጥቅም ለማስጠበቅ ሁነኛ አጋር ሆና እንደቀጠለች ነው የምትገኘው እና ከዚህ አንጻር ይህ የኢትዮ ቻይና ግንኙነት በዚህ መልኩ መዝለቁን ስናይ ስለ ሁለቱ ሀገራት ግንኙነት ምን የሚጠቁመን ወይም የሚነግረን ነገር አለ? ትክክል። አሁን እንግዲህ የኢትዮጵያን ቻይና ስንወስድ እውነት ነው እንደተባለው ይሄ እንግዲህ ከ1970ዎቹ ነው የሚጀምረው። ከኢትዮጵያና ከኤርትራም ከታይዋንም በተያያዘ ቻይናም ደግሞ በዓለም በዩኤን ውስጥም ካላት ቦታ እንድታገኝም በወርልድ ትሬድ ኦርጋናይዜሽን ወይም አፍሪካ ትልቋ ሚና ማን ቻይና እንድትጫወት ኢትዮጵያ ትልቁን ድርሻ ተጫውታለች። ያ ማለት እንግዲህ ከ1970 ጀምሮ ስንወስድ ቻይና እንደው በየትኛው መንግስታት ውስጥ የኢትዮጵያን ብሔራዊ ጥቅም ለማስጠበቅ ወዳለች ያለችበት ጊዜ የለም። አሁን እንኳን ትልቁን ብንወስድ የህዳሴ ግድቡ ብንወስድ በዩኤን ላይ በተለያየ ጊዜ በተባበሩት መንግስታት በሚቀርብ ላይ ቻይና የራሷን ሀሳብ ስትገልጽ ነበር። ኢትዮጵያን ደግፋ ኢትዮጵያን ደግፋ የአፍሪካ ችግር በአፍሪካ ነው ሊፈታ የሚችለው። ስለዚህ ኢትዮጵያ ያ ማለት ኢትዮጵያ ቀረችው ሀሳብ ትክክል ነው። የቻይና ፖሊሲ በእርግጥ አምስት አለ። ከዛ ውስጥ አንደኛው በየትኛውም ሀገር ውስጥ ጣልቃ ለመግባት የሚል አቋም አላቸው። ከዛ ውስጥም አንደኛው እንግዲህ ኢትዮጵያ ተጠቃሚ የሆነችበትም ቅድም እንዳነሳውም ኢትዮጵያ ማለት የአፍሪካ ተምሳሌት ነች። በኢንዲፔንደንቱም ብንወስድም በኢኮኖሚ ብንወስድም ባለን ሎኬሽንም ደግሞ በምስራቅ አፍሪካ መገኘታችንም ወደ ቀይ ባህር መገኘታችንም በንግድም ቤልት ኤንድ ሮድ ኢኒሼቲቭንም ደግሞ ግባዊ ለማድረግም ደግሞ ኢትዮጵያ ትልቁ ሚና ስለምትጫወት በየትኛውም መድረክ ላይ ኢትዮጵያ በምታቀርበው ነገር ላይ ሁሉ የኢትዮጵያን ብሔራዊ ጥቅም ለማስጠበቅ ቻይና ወደ ኋላ ያለችበት ነገር የለም። ይሄ በግልጽ የሚታይ ነው። ቅድም እንኳን ሲገለጽ እንደነበረው አሁን እንግዲህ ኢትዮጵያኖች ኦል ዌዘር ራውንድድ ብሎ በቀረበው እንትን ላይ ብንወስድ በየትኛውም ከዚህ ቀደም በባይላተራሉም መልቲውም ባይም በሚለው በነበረው ላይ አልፎ አሁን በየትኛውም ዓለም ፖለቲካ ቢቀየር ኢኮኖሚ ክራይሲስ እንኳን ቢኖር ችግሮች እንኳን ቢኖሩ የቻይናና ኢትዮጵያ ግንኙነት እየጠነከረ መሄዱ ነው የሚያሳየው። ያ ማለት የኢትዮጵያን ብሔራዊ ጥቅም ለማስጠበቅ ቻይና ወደ ኋላ ማትልበት ደረጃ ላይ ደርሰናል ማለት ነው። ይሄን በተለያየ መድረኩ ላይ እናያለን። ስለ ኢትዮጵያ ምን ይነግረናል ይሄ? ያ ማለት ቻይና መቼም ዝም ብላ አይደለም አይደል ለኢትዮጵያ እንደዚህ ጥብቅና የምትቆመው ወይም ስለ ኢትዮጵያ የምትመሰክረው በዓለም አቀፍ መድረኮች ላይ በዛ ደረጃ ላይ መናገር ቀላል አይደለም ብዬ ትክክል። ያ ማለት ምንድነው የሚያሳየን? ኢትዮጵያ በዲፕሎማሲ ምን ያህል ርቃ እንደሄደች ነው የሚያሳየው። ያ ማለት ኢትዮጵያ የራሷን ሀሳብ መግለጽ እንደምትችል በዲፕሎማሲ ደግሞ ከሌሎች ሀገሮች ጋር ምን አይነት ግንኙነት እንዳላት ምን አይነት ተሰሚነት እንዳላትም አግልቶ የሚያሳይ ነው። አንድ ሀገር ያው እውነተኛው ያለው ነገር የአንድ ሀገር የአንድ ሀገር ብሔራዊ ጥቅም የሚያስጠብቀው የሀገር ተሰሚ ሲኖር ነው። የሀገር የበላይነት ሲኖር ነው። በዲፕሎማሲ ማሳመን ሲችል ነው። በኢኮኖሚም ደግሞ እያደገ እያንሰራራ የሚሄድ ሀገር ሲሆን ማንኛውም ሀገር የዛን ሀገር ብሔራዊ ጥቅም ለማስጠበቅ ወደ ኋላ አይልም ማለት ነው። ስለዚህ ያ የሚያሳየው ኢትዮጵያ የመልካም መንገድ ላይ እንዳለች እና በለውጡ ውስጥ እየተጫወተች እና በአፍሪካ ሀገሮች መብታቸውን እንዲያስከብሩ በዓለም ላይ ውስጥም ደግሞ የራሷን ድርሻ አሻራ እያስቀመጠች መሆኗን የሚያሳይ መሆኑን ነው የምገነዘበው። ነው መልካም። ዶክተር አሰፋ ሞረዳ የዓለም አቀፍ የፖለቲካል ኢኮኖሚ ተንታኝ፣ ለጊዜውም ላሳበውም አመሰግናለሁ። እኔም ስለጋበዛችሁኝ አመሰግናለሁ።